ሰላም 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 ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? ፒስ ናችኋ? እንደምታወቀው ዛሬ ቃለ ምልልስ ከፕሬዝዳንት ማሜ ጋር ትንሽ ቆይታ እናደርጋለን። እስቲ ለትንሽ ደቂቃ ከኛ ጋር ፈታ በሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አቤት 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 አቤት! ወዮ ወዮ ወዮ! ማሜ እንግሊዝኛም ይችላሉ ሲሉ ሰምቻለሁ። 1500 ማለት ስንት ነው? ያን በእንግሊዝኛ መልስ። 2026 እናመሰግናለን፣ እናመሰግናለን ፕሬዚዳንት ማሜ። ማሜ ጋዬ፣ ወደ ሶስተኛ ጥያቄ አልፋለሁ። ይቅርታ፣ ወደ ሶስተኛ ጥያቄ አልፋለሁ። በቻይንኛ እስቲ ናና ምግብ ብላ ማለት እንዴት ነው የሚባለው? ቬቲያ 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 ቹዋይሱም ጀዋ። በጣም ይገርማል፣ በጣም ይገርማል። አመሰግናለሁ ፕሬዚዳንት ማሜ። ወደ ጥያቄ አሁንም አልፋ ነው። አሁን ከሶማሊያ ሀገር ውስጥ ከሶማሊያ ፕሬዚዳንትነት ልክ እንደ እርሶ ማለት ነው ፕሬዚዳንትነት የሚፈልጉት ብዙ ሰዎች አሉ፣ አንዳንድ ሰዎች አሉ። እና እነሱን እስቲ ምን ትላቸዋለህ? ወይ አብድሌ፣ ሶማሌ ሶማሌ ነው፣ ሞቃዲሾ ነው፣ በጀማ ነካ ነው፣ ጅጅጋ ነው፣ ምናምናን የለም። ኦኬ ፕሬዚዳንት ማሜ አመሰግናለሁ። የለም ማለት ነው። አመሰግናለሁ ፕሬዚዳንት ማሜ። ማሜ ኦኬ፣ ወደ አራተኛ ጥያቄ ለፍ እና አሁን ባለፈው ከእስክንድር ነጋ ጋር ብዙ ሌላ ነገር ውስጥ በጣም ገብተዋል ሲሉ ሰምተናል ሚዲያ ላይ እንደምታወቀው። ከዛ በኋላ ደግሞ ዱርዬዎቹ ማሜ ፕሬዚዳንት ማሜን ለመግደል የፈለጉት ነው ሲሉ ሰምተናል። ከዛ በኋላ ደግሞ ማሜ ፈርቶ ወደ ጅማ ከአዲስ ከፍንፍኔ ወደ ጅማ ገብተዋል፣ ፈርቶ ወደ ጅማ ገብተዋል ሲሉ ሰማል። ይሄ ነገር እውነት ነው ወይስ ውሸት? ሮንግ ስትሪት የውሸት ታሪክ። አመሰግናለሁ ፕሬዚዳንት ማሜ፣ አመሰግናለሁ። አሁን ወደ ጥያቄ አልፋለሁ። አሁን እስቲ ለቄሮች፣ አንዳንድ ቄሮች ፕሬዚዳንት ማሜ እንደዚህ አያስብም ምናምን ለምሉት እነሱ በጣም ያስባሉ። ግን እስቲ እርስዎ ምን ይላሉ ለእነሱ? This is practical of practical talk. This is a dangerous mind. Please listen to me.